አመሰግናለሁ አቶ ነብዩ። እንደምን አመሻችሁ። በዛሬው ዕለት ባህልና በዓል ኢትዮጵያውያን ከቅድመ ታሪክ እስካሁን የሚል ርዕስ የጠቀሰ አቅርቦት ባጭር ጊዜም ቢሆን መልስ ከመታገኙበት ይልቅ የበለጠ ጥያቄ እንድትጠያየቁበት ሊያደርግ የሚችል አቅርቦት ይሆናል። ይህን ፕሮግራም የምትከታተሉ በዓለም ዙሪያ ያላችሁ ወገኖቻችን በሙሉ በተለይም በተቀደሰችው ሀገራችን በኢትዮጵያ የምትኖሩ ወገኖቻችን እንኳን ለዚህ አዲስ አውድ ዓመት አደረሳችሁ አደረሰን እላለሁ። እኛ ኢትዮጵያውያን ምናልባት በተደጋጋሚ በስማ በለውና በቅብብል እንደምናዳምጠው ከዓለም የመጀመሪያ ህዝብ ወይም ሰው የተገኘባት ሀገር እንደመምጣታችን በዚያ አንጻር ደግሞ ረጅም ታሪክ ያላት ሀገር የተወለድን እንደመሆናችን ከተፈጠርንበት መሬት እስካሁን እስካለንበት ዘመን ያለውን ለማጣራት የሚያስችል አጋጣሚ የለንም። ምክንያቱም የምናገኛቸው መጽሐፍት፣ የምንማርባቸው ትምህርት ቤቶች፣ የሚያስተምሩን ሰዎች እኛን እንደ ግዑዝ ዕቃ ወይም ደግሞ እንደ ምርምር እንደሚቀርብ ከሚያጠኑን በስተቀር እኛን ኢትዮጵያውያንን ከመሀከላችን ቀርበው ከኛ ለመማርና ከኛ ለማወቅ ፈቃደኝነት ያላቸው በጣም ጥቂቶች ናቸው። ይህን በተመለከተ ዛሬ አነሳለሁ። ጊዜ የተወሰነ ስለሆነ አጠር አጠር አድርጌ ከማነሳቸው አንዱ ራሱ የቋግሜ በዓል ነው። ቋግሜ ከኢትዮጵያ አዲስ ዘመን አውድ ዓመት የዘመን መለወጫ የመጀመሪያው ሳምንት የምትመጣ ነች። እንደ ኢትዮጵያ አየር መንገድ የቱሪስት አስተዋዋቂዎች 13ኛዋ ወር እያሉ ቢያስተዋውቋትም በእኛ በኢትዮጵያውያን የጥንት ትምህርት ልዩና ረቂቅ ቦታ ያላት የሳምንት ዕድሜ ውስጥ ዓለም በጠቅላላ ከኢትዮጵያዊነቱ ዘር የወረሰውን ባህል የሚንጸባረቅበት፣ ዓለም ካለመኖር ወደ መኖር የመጣበት፣ አማልክት ከ500,000 ዘመን በፊት በኢትዮጵያ መሬት መጥተው የኖሩባት፣ መሪያቸው የሆነው እንቁ የተባለው አምላክ የመንግስትን የሰማይን መንግስት በመሬት ኢትዮጵያ ላይ ሲተክል ዛሬ ብሔራዊ አርማችን ያደረግነው የኢትዮጵያ ሰንደቅ ዓላማ ይዟት የመጣ እሱ ነው። የሰው ልጅ ከመፈጠሩ ከ200,000 ዘመን በፊት የሰማይ መንግስትና የሰማይ መንግስት አርማ የሆነችው የኢትዮጵያ ሰንደቅ ዓላማ የመጡት ሰዎች ባረፉበት የኢትዮጵያ ተራራ በራስ ደጀን ላይ መጀመሪያ የተተከለች ነች። ይህ ራሱን ችሎ ሊነገር የሚበቃ ታሪክ የኢትዮጵያ ሰንደቅ ዓላማ አለው። የቅድስና ባህሪ ያለው ያመጣው መሪም የኛ የፈጠራ አምላክ ብለን የምንጠራው አምላክ ማለት በውርስና በውርርስ የሚመለክ አድርገን ብንወስደውም የኛ የሰዎች የሰው ልጆች አባት የሆነው እንቁ የተባለው ነው። ለ200,000 አጠር አጠር አረጋለሁ ስላልኩ ነው። ለ200,000 ዓመታት እኛ ሰዎች በሀገራችን በኢትዮጵያ በምንላት ከመኖራችን በፊት ከጠፈር ከከዋክብት የመጡና በኢትዮጵያ መሬት የነበሩ ለ200,000 ዓመታት የኢትዮጵያ ዜጋ ሆነው የኖሩት እኛ እና እናንተ ሳይሆኑ ሌሎች ነበሩ። ከነሱ በኋላ ከ200 ዓመት መጋባት መኖር በኋላ
እኛን ኢትዮጵያውያንን አባት የሆነውንና እናት የሆነውን በ 200 ሺህ ዓመት በኋላ ነው የተፈጠረው። ይህ የሆነው በጳጉሜ ነው። ከዚያ በኋላ ሰው ሲፈጠር እነሱ ካረፉበት ከራስ ደጀን ተራራ ግርጌ በደጋማው ሀገር ዛሬ ወገራ በሚባለው መጀመሪያ መሪና ሶስቱ ራሳቸውን ከዚያ ቀጥሎ ሰባቱ የተቀደሰችው ደብር እየተባሉ በአሜሪካ በሰላማዊ ውቅያኖስ በአውሮፓና በኤዥያ ያሉ ሰዎች ሁሉ የተነሱበትን ሀገር ሲያመለክቱ የተቀደሱት ሰባቱ አድባራት ከነበሩበት ተራራ ተነስተን መጣን እያሉ በትውፊታቸው የሚያስተጋቡት የኢትዮጵያን መሬት ነው። በመሰረቱ ወደ ቋግሜ ልመለስና ለምንድን ነው ቋግሜን የምናከብረው? ለምንስ የቋግሜን በዓል ሕያው ታሪክ ነው ብለህ አልክ ልባል እችላለሁ። በእርግጥም ሕያው ነው። ኢትዮጵያውያን ከጥንት እምነታቸው ድንጋይ ስዕል አይደለም። ኢትዮጵያውያን ዛፍ ያመልካሉ፣ ወንዝ ያመልካሉ፣ ተራራ ያመልካሉ የሚል የማኪያኪያሻ መግለጫዎች አሉ። ይህ የኢትዮጵያዊነታችን መገለጫ ምክንያት በዚህ አጭር ጊዜ ልጠቅሰው ስለማልሸፍነው አልገባበትም። ነገር ግን የቋግሜ በዓል ኢትዮጵያውያን ሳይንስ የተማሩበትን ያስተማሩበትን ፍልስፍና ያስተማሩበትን የተማሩበትን አሃዝና ቁጥር የተማሩበትን የቀን መቁጠሪያና የከዋክብትን አውድ ያጠኑበት ነው። ዛሬ በባዕዳን ቋንቋ የስነ ፀሐያት ሳይንስ በተማርን ቁጥር ኮስሞሎጂ ስለሚባል የኛ ባዕድ ቋንቋ ስለሆነ አናውቀው። የስነ ከዋክብት ፀሐይ ልናውቅ አንችልም፣ ግን በዘመናዊ ያነጋገር አስትሮኖሚ ይባላል። እኛ ኢትዮጵያውያን ፀሐዮች አማልክት መሆናቸውንና አማልክት ደግሞ ፀሐይ ስለሚሆኑ እኛ ኢትዮጵያውያን በጥንት ጊዜ አሁን በሚነገረው ቋንቋ የአስትሮሶፊ ችሎታ የነበራቸው ናቸው ኢትዮጵያውያን። ይህን አስረዳለሁ። በ1999 ዓመተ ምህረት እኛ ኢትዮጵያውያን ከ300 ሺህ ዘመን መኖሩን የምናውቀው መለኮታዊ ኑባሬ መለኮታዊ ስለ ሃይማኖት አይደለም እናገረው ኑባሬ ይሄ ሁሉ ዛሬ ከእንቅልፍ ከተነቃ በኋላ የሚደረገው የዘመናዊ ሳይንስ ቴክኖሎጂና ኤሌክትሮኒክስ እድገት የሚናቅ ባይሆንም የኛ የጥንት አባቶቻችንና እናቶቻችን የደረሱበትን አሁን ኢትዮጵያን ባለማወቅ በዓለም የተሰማሩት ሳይንቲስቶች የቸገራቸውን ጉዳይ ለመጥቀስ ብዬ ነው። እኛ ኢትዮጵያውያን ቋግሜ ስንል ቃ የሚለው ቃል ከኢትዮጵያ ፊደል ብዙዎቹ ፊደላት የማይገኙበት ቀ የሚል ቃል ልዩ ሊያደርገው ይመስላቸዋል። አይደለም። የቋግሜ በዓል በሚከበርበት ጊዜ ኢትዮጵያ ጥንት አሁን በኢትዮጵያና በዓለም የሰፉት አስተምህሮች እንዲህ ከመግነናቸው በፊት የቋግሜ በዓል ሲጀመር የመጀመሪያዋ በዓል የምታበስረው ቋግሚት የተባለችው በሴት ቅርጽ የተቀረጸች ዛሬ ኢትዮጵያውያን ቆደጃጅት እናቶቻችን፣ እህቶቻችን፣ ልጆቻችን፣ ባለቤቶቻችን የሚለብሱትን ልብስ ለብሳ ከቅድስተ ቅድሳት ደብር ውስጥ በሴቶች ቀሳውስት፣ በወንዶች ቀሳውስት፣ በደናግልትና በመነኮሳት ታጅባ ከወጣች በኋላ አድባሩን ሶስት ጊዜ ከዞረች በኋላ ነው ጳጉሜ የሚጀመረው። ይቺ ሴት ሰው አይደለችም፣ አምላክም አይደለችም። ከአማልክት ሳይንስ በተወረሰ ቃ
አካላዊ ገጽታ ለመስጠት በተደረገ ሙከራ በሴት ገጽ ይወጣል። ስትወጣ ግንባሯ ላይ መስቀል አላት። የምናገረው እንግዲህ ከ300 ሺህ ዓመት በፊት ነው። ዛሬ መስቀል ምንለው ትርጉሙ ሌላ ነው። ከግርጌዋ ላይ ይቅርታ ከግርጌዋ ላይ መስቀል አለ። ይሄን አስመልክቶ ምናልባት እናቶ ነብዩ ለማወቅ ፍላጎት ካላቸው ኢትዮጵያውያት እናቶቻችንና አህቶቻችን በጅጉ የተከበሩ በጅጉ ያለም ቅድመ ሁኔታና ዓለም ካለመኖር ወደ መኖር የመጣበትን ህግጋት መግለጫ የሆኑት ረቂቅ እናትነትና ሴትነት የተገለጸባቸው ናቸው። ቃ የሚለውን ለመግለጽ አጥራርጌ ላንሳና ቃ አሁን በመሐከላችን አለ። ቃ በውስጣችን አለ። እኛ በቃ ውስጥ አለን። ቃ ስል እቃ ስል ቃ እንዳይመስላ የሚንኳኳ ማለት አይደለም። ቃ ነው ያልኩት። ይሄ ነገር ዓለምን ካለመኖር ወደ መኖር ያመጣው መሰረታዊ ኃይል ነው ብለው ኢትዮጵያውያን ከጥንት ያወቁት ነው። የክርስትናና አይሁድ ሃይማኖት ከመምጣቱ በፊት የክርስትናና የአይሁድ ሃይማኖት እንደዚሁም የሮምና የግሪክ ፍልስፍና ወራሽ የሆኑ ሰዎች መልሰው በእኛ ላይ በጫኑብን ቀሳውስቶቻችን ሲናገሩ ከሁሉ በፊት ቃል ነበረ ይላሉ። ቃል አይደለም የነበረው፣ ቃ ነው የነበረው። ከሁሉ በፊት ቃ ነበረ። ይሄን ነገር ማወቅ ስላልተቻለ ሳይንቲስቶቹ ይሄን ሁሉ የኤሌክትሮኒክስ የከፍተኛ ምርምር ስልጣኔ ኢንጂነሪንግ ከደረሰበት በኋላ ቃን ማወቅ አልቻሉም። አንደኛ ቃ ማለት አይችሉም። ካ ነው የሚሉት፣ ኬኤ ወይም ሲኤ ነው የሚሉት እንጂ የአማርኛውን ቃ የሚሉት ኢትዮጵያውያን ናቸው። አሁን በቅርቡ ከፍተኛ ምርምር ከተደረገ በኋላ ሁለት ነገሮች ለዘመናዊ ፊዚካል ሳይንስ ሳይንቲስቶች ያስቸገረው ነገር ምንድን ነው? የለም ይህ ዓለም ካለመኖር ወደ መኖር መጥቷል። እኛ በብዙ ቢሊዮን የብርሃን ዓመት ርቀት ካላቸው ከዋክብት ጋር ግንኙነት እንዳለን እናውቃለን። እንዴት ሊሆን ይችላል በሚል ያጣሩት ነገር ቢኖር ዳርክ ማተር የሚባል ሰምታችሁ ይሆናል። ይህን ሪሰንትሊ ዳርክ ማተር የሚባልና ዓለም የተፈጠረበት አንድ ረቂቅ መነሻ አለ በሚል አምን ነው ባፋቸው የተናገሩን ሳይንቲስቶቹ። ጎድ ፓርቲክል ወይም ደግሞ ጎድ ማተር የሚባል ነገር አለ በሚል በ1999 10,000 የዓለም ሳይንቲስቶች ከመቶ ሀገር የተውጣጡ 65 ቢሊዮን ፈንድ የተደረገበት የአውሮፓ የአቶሚክ ሪሰርች ፋውንዴሽን ባደራጀው በፈረንሳይና በስዊዝ መካከል ባለው 570 ጫማ ወደ መሬት ተቆፍሮ 27 ጫማ ቀለበት ወይም ሰርከምፈረንስ ባለው 25 ኪሎ ሜትር ሊሆን ይችላል፣ ልታረም ይችላለሁ። በዚህ ላይ ሁሉ ገንዘብ ፈሶበት የተደረገው ማን ነው? ቃን ለማግኘት ነው። እኛ ኢትዮጵያውያን ከ300 ሺህ ዓመት በፊት ያወቅነው ነው ይሄን ነገር። እነሱ አሁንም ፈልገው ዓለም ሊጠፋ ነው፣ ይሄ ሁሉ ኃይል ከፈነዳ መሬት ትሰነጠቃለች ተብሎ ሳይንቲስቶቹ ሁሉ ፍርሃት ነበራቸው። ይሄንንም አድርገው እንግዲህ ልታርሙ ትችላላችሁ። ያገኙ አልመሰለኝም፣ ካገኙም እሰየው ነው። ይሄንን ደግሞ ሌላ ጊዜ ቢፈለግ በዝርዝር ላስረዳ እችላለሁ። እና ኢትዮጵያውያን ቃ በእኛ ውስጥ አለ ብዬ ስል በሰውነታችን ውስጥ ስንፈጠር ምድራዊና ሰማያዊ ስለሆን ቃ የሚባለው ሰማያዊ ዘር ወይም ደግሞ ሰማያዊ ቃ እንበለው እንግዲህ
ምንነቱን ልናው ሌላ ትርጉም ልንሰጠው ስለማንችል በእኛ አለ። በሰውነታችን ውስጥ ኢትዮጵያውያን መጀመሪያ ሲያስተምሩ ቃ አብ ቤት አካላችን ሶስት አካል እንዳለ አድርገው ነው የሚያስተምሩ የነበረው። ሰው በሚሞትበት ጊዜ ነፍሱ ወጣች እንላለን። ቃ ከውስጡ ስትወጣ ነው። በዚህ ላይ ለመቀጠል ስለማልችል ለተደረገልኝ ያክብሮት ግብዣ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ባል እንግዲያቶች ፈራው ያነሷቸው በጣም በርካታ አነጋጋሪ ሆኑ። በተለይም አንዳንዶቻችንም ወይም ብዙዎቻችንም በአነሷቸው ጉዳዮች ላይ እንዴት ደፍረው እንዲተናገሩ ምን ማለታቸው ነው? ምን የሳይንስም ሆነ የሃይማኖት የምርምር የታሪክ መረጃ አላቸውና እንዲህ ደፍረው እንዲያማሩና እንደዚህ በልበ ሙሉነት ቆሞ ይናገራሉ ብላችሁ መጠየቃችሁ አይቀርም። ይሄን ነው የፈለግነው። በመጀመሪያ ደረጃ ይሄንን ጥያቄ የምናነሳው ዝም ብሎ አይደለም። እንግዲህ በተለይም የታሪክ የባህል ጉዳዮቻችን ብዙ ሊፈተሹ ሊቃኙ ይገባል። እንግዲህ የቅኔ ምሽት ነው። የቅኔነቱ ጉዳይ ለእናንተ ልተውና እንግዲህ ወደፊት ደግሞ በሚኖረን ከሳቸው ጋር በሚኖረን ጉዳይ ብዙ ታሪካዊና ሃይማኖታዊ ባህላዊ ጉዳዮች እናነሳለን ብለን እናስባለን። እንግዲህ ይሄ ጉዳይ ለውስጣችን ትቼ ወደ ሌሎቹ የግጥም መነባነቦች እናመራለን። ዝግጅታችን ይቀጥላል። ይህ የምትከታተሉት የኢቢኤስ ቴሌቪዥን የጳጉሜ ምሽት ልዩ ፕሮግራም ነው። ጳጉሜን እንግዲህ በአቶ ሽፈራው አባባልና ሐሳብ አይደለም ጳጉሜ ቅኔ ብለ ያል ነው። ከሁለት አስርት ዓመታት በፊት ኢትዮጵያ በነበርኩበት ጊዜ ቅኔ ጳጉሜ በሚል በባህል ማዕከል በብሔራዊ ሎተሪ ያኔ ወጣቶች እንዳሁኑ ጎልማሳ ሳንሆን ማለቴ ነው የነበረን ተሰባስበን ቅኔ ጳጉሜ ብለን አቅርበን ነበር። ያኔ ይህንን ዛሬ አቶ ሽፈራ ያነሱትንም ጳጉሜ ማነች፣ ጳጉሜ ሩፋኤል ብዙ የምናውቀው አምስቱ ቀን ደሞዝ እንደማይከፈለው ብቻ ነው። ብዙዎቻችን በዛ ነው የምናስበው። ነገር ግን በቅርብ ጊዜ አንድ መጽሐፍ የኢትዮጵያ ዘመን አቆጣጠር ላይ በተመለከተ ትልቅ ሪሰርች ላይ ያተኮረ አንድ መጽሐፍም ሳይ ጳጉሜ ማነች የሚል ጥያቄ አጭረው እንደነበር አይቻለሁ። እንግዲህ ጉግል ብታደርጉ ብዙ ነገሮች ይኖራሉ ብዬ አስባለሁ። እና እንግዲህ ጳጉሜ ቅኔ ብለን የተባለው ይህ ምሽት ከዛሬ ሁለት አስርት ዓመት ማለትም ባለፉት 17 20 ዓመታት ውስጥ ኢትዮጵያ ውስጥ በዚህ ስም ዝግጅት ያደርጉ የነበሩ ወጣት ጸሐፍቶች እንደነበሩ ለማስታወስ ነው። በዚህ አጋጣሚ ይህንን የቴሌቪዥን ፕሮግራም ለሚከታተሉ ዛሬ በየትኛውም የዓለም ክፍል ሆነው ጳጉሜ ቅኔ የሚለውን ይህንን ስያሜ ሲያደምጡ በልባቸው አንድ ነገር እንደሚያጭር አስባለሁ። አዲስ ዘመንን በማስመልከት ነው። ለአዲስ ዘመን አዲስ ጫማ በአዲስ ዓመት አንገትህን እንዳትደፋ አቦ ይስጥህ አዲስ ጫማ። ትዝ ይለኛል ያስቃይህ በሰው አይን መገረፍህ፣ ይገባኛል መወሰንህ የቻይና ጫማ መግዛትህ። ማወቅህን ሳያውቁበት ሩጫህን ሳይደሁበት ድርሰትህን ሳይደርሱበት ቀረህ ብለው አፌዙበት። ትችታቸው አሸነፈህ ባዶ እግርህን አስጠየፈህ ተራ ጫማ አስጨመተህ። ትዝ ይልሃል ያውበቱ ስትዳብሰው የመሬቱን እርጥበቱ፣ ምን ቢያደማህ ስልኮረቱ ያንተው ነበር በባዶ እግር መዋተቱ። ግን ፌዛቸው አደከመህ ምቾታቸው አማለለህ ቻይና ጫማ አሸመተህ። ከዛማ ነገር ተበላሸ በጥቂት እርምጃ ጫማውም ቆሸሸ፣ ዘመድና ወዳጅ አሽሟጦብህ ሸሸ። በባዶ እግር ስትሆን ኋላ ቀርነቱ፣ እንካ ጫማ ሲሉህ ክርፋቱ ግማቱ። አረ ሁሉን ተወው ይቅር ምናባቱ፣ ከድሮ ብቅ በል ተኮርጅ ከጥንቱ። አባይ ሊገደብ ነው ውሃ እንኳን አያጥርህ፣ በሌሊት ተነስተ ሰውም አያይህ። ይህን ቅልውጥ እግር በሰንበሌት ጣስረህ በእንዶድ ንጹህ አጥበህ በእናትህ ኩታ ነጠላ አድርቀህ ለአንተ የሚሆንህን አንተ የምትሆነውን ጥለፍ አዲስ ጫማ ልበስ አዲስ ወኔ ማለቱ ይበቃሃል ወይ ድሮ ወይ ያኔ። ታዲያ አደራህን እንደ አደይ ደምቀህ ለአይን እንደ ማር ጣፍጠህ አውጣኝ ከዚህ ስቃይ ፍታኝ ከዚህ ቅኔ
ሰም ሆኖብኝ ሽታው ሊገለኝ ነው እኔ። እና እቺኛዋ አንድ ትንሽ ቆየት ያለች ግጥም ነች፣ ግን እንደዚህ ሰብሰብ ስንል ሳቀርባት ደስ የሚለኝ ነው። ምክንያቱም በስደት ዓለም ላይ ሆነንኛ፣ ግን እንደኛም ደግሞ ብዙ ኢትዮጵያኖች ወደ ስደት ዓለም ተሰደው ጥሩ ነገር ማያጋጥማቸዋል እና እቺ ለነሱ ማስታወሻ ነው። አረንጓዴ ቢጫ ቀይ ነው ሰንደቃችን፣ ከሌላው ከፍ ብሎ ሊታይ ኩራታችን። አረንጓዴ ቢጫ ቀይ ነው ሰንደቃችን፣ ከሌላው ከፍ ብሎ ሊታይ ኩራታችን። ኩራት ጀግንነቱ ለታሪክ ይቅሩና፣ ጥቁር ተቀብቶ ይታይ ሰንደቃችን። ልባችን ይውለብለብ ውድቀት ድክመታችን። ሀገርና ወገን እናት እንደሌለው ኢትዮጵያዊ ሲረክፍ በዱር በበረሃው፣ እስከ መቼ እንለፍ ሁሉም በጸጥታ፣ አይተን እንዳላየ ሰምተን እንዳልሰማ። በሀገር ከመኖር ከእናት አባት ጋራ ተሽሎ ተገኝቶ ስደት በበረሃ፣ የገንዘቡ መርከስ ኢትዮጵያን አርክሶ፣ ኢትዮጵያዊ ኩራት በሀፍረት ተተክቶ፣ በሀገራችን መሬት በባዳ ደጃፍ ላይ ተሰልፎ መቆም እንደ እግዜር በረከት እንደ ድል ተቆጥሮ፣ አልሆንልህ ያለው ተስፋና ህይወቱን ሀብትና ንብረቱን ለባዳ ነጋዴ ባደራነት ሰጥቶ በረሃ ይወርዳል ህይወት ለማሸነፍ በህይወት ተሸንፎ። ኢትዮጵያ ኢትዮጵያ ስሟ ሲጠራ የሚፍረከረኩ ጉልበቶች፣ እምነታቸው የሚያወድሳት ህዝቦች፣ ዛሬ ቀን ጥሏት ስደት በሄዱ ልጆቿ፣ ወንድሜን አሰሩት፣ ተስፋውን ሰበሩት፣ ወገሩት፣ ገደሉት። ታዲያ ምንድን ነው ኢትዮጵያ? ምንድን ነው ዝምታ? ግን እሷ ምን ታርገው? ለስንቱ ታልቅሰው? ለየቱ አንብታ ለየቱ ትንፈገው? በሰባት አቅጣጫ ልጆቿን እያጣች፣ ስድስቱ በድንበር ሲሸሿት፣ ግማሹን ሞት እየቀማት፣ ምን ታርገው ኢትዮጵያ? ማን አለው ይበላት? ግን እኔና እናንተስ የትን ያለውን ባችን፣ ጾሙን ባላደረው ባልባባው ሆዳችን። በክርስቶስ እንደማያምን ክርስቲያን፣ ኢትዮጵያ እየሞተች ስንባል ኢትዮጵያውያን። እንጀራ በልቶ ባደረ ቢሆን ኖሮ ኢትዮጵያዊነት ህዝቧ ስሙን ይለውጥ ነበር፣ ጾሙን ማደር ልማድ ሆኖበት። ወደድንም ጠላንም የኢትዮጵያ ብሔራዊ ምግብ ረሃብ ነው። ጠጅና ጠላዋ ክህደት ስደት ነው። ጉዝጓዝ ቄጤማዋ በረሃም የሚረግፈው የወገን ገላ ነው። አረንጓዴ ቢጫ ቀይ ነው ሰንደቃችን፣ ከሌላው ከፍ ብሎ ሊታይ ኩራታችን። ኩራት ጀግንነቱ ለታሪክ ይቅሩና፣ ጥቁር ተቀብቶ ይታይ ሰንደቃችን። ልባችን ይውለብለብ ውድቀት ድክመታችን፣ እውነትን እንቅመስ እንባን ከእንቅልፋችን። አለንልህም በለው በበረሃ ስደት ላለው ወንድማችን፣ በሀሳብ በጸሎት ተስፋ እንሁናት ባረብ ለጠፋችሁ ምስኪኗ እህታችን። አንድ ላይ እንነሳ ፍም ይጋል ደማችን፣ አለን እንበላት ለኢትዮጵያ እናታችን። አረንጓዴ ቢጫ ቀይ ነው ሰንደቃችን፣ ከሌላው ከፍ ብሎ ሊታይ ኩራታችን። ዛሬን ቀን ቢጥለን አይጨልም ተስፋችን፣ ለአረንጓዴው መሬት ለቢጫው ማዕድን ለቀዩ ደማችን። እሺ፣ እንኳን አደረሳችሁ። አንድ ሁለት ከፈቀዳችሁ ሶስት አነባለሁ እና አዲሱ ዘመን ቤንች ነው የሚል ነው። አሰልጣኝ እንቁጣጣሽ ነች፣ ጊዜውን ለህዝብ አብስራ ለዘመን ካሸጋገረች፣ ድን ከዘመን ጋራ የደርቢ ከተጫወተች፣ ዘመን እያታለለ ሲቀማ ደግሞ እየቀማ፣ ሲወድቅ እየተነሳ ከልቡ ደክሞ እየጣረ፣ ልማትን ካላስቆጠረ ባረጌው ተቀያያሪ፣ በእንቁጣጣሽ ፎርሜሽን ድህነት ቀንዱን ሰባሪ፣ ከችግራችን መረብ ላይ የልማት ጎል አስቆጣሪ፣ አዲሱ ዘመን ቤንች ነው እንቁ ነች እሱን ቀያሪ፣ ባደይ አበባ አስጀመረ አዲሱን ዘመን አብሳሪ፣ እንቁ ነች እሱን ቀያሪ። ብዙ ጊዜ የኢትዮጵያ ዘመን ከድህነት ጋር የደርቢ ነው የምትጫወተው። የኢትዮጵያ ዘመናቶችን ብትመለከቱ አሁን ለምሳሌ እናንተ ልታውቁት ትችላላችሁ። የድህነትን ዘጠኝ ቁጥሩን አጥቂ ስደት የተባለውን አጥቂ ታውቁታላችሁ። ስደት የተባለውን አጥቂ ይኸው እዚህ ጋር እኮ አጥቅቶን እኮ ሁላችንም ደጅ እኮ ነው ያለን። እንደገና አስር ቁጥሩ የድህነት አስር ቁጥሩ አጥቂ ጦርነት የተባለውን ታውቁታላችሁ። በዚህ ላይ ደግሞ ድሪቱ የተባለው አምስት ቁጥሩ አከፋፋያቸው እሱ በጣም ከባድ ነው። ድሪቱ ፖለቲካ ነው የሚባለው። አምስት ቁጥራቸው የድህነት ዘላለም ዓለም የኢትዮጵያ ዓመታቶች አዲስ ዓመት እያልን የምናከብራቸው አሁን በአዲስ ዓመት ውስጥ ምንድን ነው ልማትን ያገኘ ነው? ከስረናል? አትርፈናል? ምንድን ያገኘ ነው በአዲስ ዓመት? ወይስ ዶሮ ወጥ ለመብላት ናፍቆን ዶሮ ልናርድ ወይም በላን ጾመን አሁን በግ ልናርድ ነው አሁን በሬ ልናርድ ነው ስንባል ጉሮሯችን ላይ ካራ የሚሰካበት ነው። ትላንትና እንቁላል እያስመጣን ትላንትና ዶሮ እንዳላደለብን ስጋ ብርቃችን፣ እንጀራ ጤፍ አምርተን እንጀራ ብርቃችን፣ እንደዚህ አይነት አመት ነው የምናከብረው?
ምን አይነት አመት ነው ምናከብረው ስናከብር? ኢትዮጵያ በአመት ውስጥ ምንድነው ያስመዘገበችው? ምን ለውጥ አመጣ? ስንቶቻችን ከባዕድ ሀገር ትምርት ወስደን ተመልሰን ሀገራችን ላይ ሰራ? እገሌ ፓርቲ ውስጥ ያሉት እኮ ኢንጂነሮች ዶክተሮች ለኢትዮጵያ አንዲት መድኃኒት መስራት አልቻሉ። ዶክተር አክሊሉ ለማ ግን የእንዶድን ወቅት እኮ ዞኔ በሽታን ያከሙ ሰው በአማርኛ መድኃኒት መስራት ኢትዮጵያ ካክሱም ቢሆን ምረቃቶቿ የልጆቿ ዛሬ ለጦር መሳሪያ ባልተሻማች በራሳችን ቋንቋ ጥይት መስራት እንችላለን። አሜሪካ አማርኛ ተምራ መቼ ነው መድፍ የሰራችሁ? ራሻ እንግሊዘኛ ተምራ መቼ ነው ቮድካ የሰራችሁ? ኢትዮጵያ በአማርኛ ጠላ ሰርታለች። የትኛው ኬሚስት ነው መጥቶ ጠላ የተሰራበትን ኬሚካል ሊነግረኝ ይችላል? ጠጅ ሰርታለች። እናቴ ነው የምላችሁ፣ በእውነቴ ነው። እንደዚህ አይነት የነበረን ሰዎች ዛሬ በሱዳን ስንሄድ፣ ደቡብ አፍሪካ ስንሄድ አንተ ሀበሻ ነህ ትባላለህ። አዎ ስትባል ምራቅ እየተተፋብን በዱር በገደሉ የምንሞት ተራ ሰዎች ሆነናል። ለምንድን ነው ተራ የምንሆነው? እኛ ስንበትን ደስ ነው የሚላቸው። የእኛ መበትን እውነቴ ነው የምላችሁ። ዛሬ እዚህ ውስጥ ያሉት አባቶቻችን ግዕዝ ተናገሩ ብንላቸው ከተወሰኑት ሊናገሩ ይችላሉ። እንኳን እነሱ አይደለም እኛም ግዕዝ አናውቅም። ግን ጀርመን ብትሄዱ ግዕዝ ትምህርት ቤት ዩኒቨርሲቲ አለ። በግዕዝ ሊያወጡት የሚፈልጉት እውቀት ስላለ ኢትዮጵያ ውስጥ እኛ አናውቅም። ዝም ብለን የምንሄድ ነን። አመት በዓል ሲመጣ ዶሮ ለመብላት ይመስላችኋል የምናከብረው? አመት በዓል ሲመጣ ይህን ቁጭት ይዘን ነው የምንመጣው እኛ ወጣቶች። አሁንም ቢሆን እናመሰግናቸዋል። የተከበራችሁ ተመልካቾቻችን የምትከታተሉት የኢቢኤስ ልዩ የአውደ ዓመት ዝግጅት ነው። እንግዲህ ከኢቢኤስ የቅኔ ምሽት ጋር አሁንም አብራችሁ ቆዩ። ዝግጅታችን ይቀጥላል። አንድ እህታችን አለች በመሀላችን። እንግዲህ ያጋጠመችኝ መጀመሪያ ከእሷ በፊት ግጥሟን ያነበብኩት በአካል እዚህ ሀገር ነው ያየኋት። በተለይም በሌሎች የጥበብ ማዕከሎች ላይ ስታነባ ይቻታለሁ። ታሪክ ትባላለች። ታሪከኛ የሆነ ግጥሞች አሏት። ራሷ እንድታነብ ጋብዛለሁ። እዚሁ ነች ያለችው። ታሪክን እዚህ ወደ መድረክ ጋብዝሻል። እንኳን አደረሳችሁ። ከመጽሐፌ ላይ ነው ጥቂት ላነብላችሁ ዛሬ ይዤላችሁ እና እጅ የገባችሁ አንድ ስዕል እያዩ የጻፍኳትን ነው። ስዕሉ የሚያወራው እንዲህ መሰለኝ ነው የሚለው ስዕል። ጋለሪ ውስጥ ገብቼ ነው ሰዓሊዎች የስዕል ኤግዚቢሽን እያሳዩ እኔና ጓደኛዬ ባንቻየው አለሙ ትባላለች ስዕሎቹን እያየን ግጥም እንጻፍ ተባብለን እየጎበኘን የጻፍኳት ናት። ስዕሉ የሚያወራው እንዲህ መሰለኝ። ባዘመመች ጎጆ ሁለት መስኮት ባላት፣ በሚጨሰው ጉቶ ባልነደደው እሳት፣ ጭል ጭል በምትል የኩራዝ ብርሃን ተቀምጣ ሳያት ስትቆዝም እማን ትክዝ ኩርምት አለ የኔም ልብ በሐዘን። ገርበብ ባለው ደጃፍ ሐዘን በሚያጭረው በመስኮቱ ስንጥቅ ጭስ በሚያሳልፈው ጎስቋለዋ እማ ማጀቷ ቢጎድልም ከልጇ በስተቀር ምንም አታስብም። በዚያች ጉስቁል ጎጆ ብርሃን በናፈቃት ፊቷ ባዘን ጠቅሮ እሳት ግን አልታጣም ከውስጧም ከቤቷም ይላል። ሌላው በ2002 ካሳተምኩት መጽሐፌ ላይ ነው። ሀገር ማለት ይላል። ሀገር ማለት ሜዳና ተራራው፣ አቀበቱ ጉድባው፣ ሐይቅና ወንዙ፣ ሳርና ሰበዙ። ሀገር ማለት የሚጨበጥ የሚዳሰስ የሚዳበስ የሚነካ የሚታፈስ የሚያስለቅስ የሚናፈቅ የሚያሳሳ የሚደነቅ። ሀገር ማለት የሚበላው የሚጠጣው የሚጨሰው የሚጎዘጎዘው የሚሰለቅ የሚደቆሰው የሚታለብ የሚጨለጠው የሚጠበስ የሚጎረደው። ሀገር ማለት ውዝዋዜው ከወላይታ ከወገብ በታች እስክስታ፣ የትከሻ ሰበቃ በአሸን ክታብ ዶቃ፣ የዝንጀሮ ጎፈር በዳንኪራው ማመር ከጭንቅላት ሲሰብር። ሀገር ማለት ሀገር ማለት ሀገር ማለት ምንቅጡ አበዛዙ የሺዎች ዓመት ወዙ ይላል። ምናልባት አሁን ከኔ በፊት የነበረው ወጣት ባለው ነገር ላይ እኔም የሚሰማኝ ስሜት አለ። ሰባተኛ ይላል። ሶስት ርዕስ አለው ይሄ ግጥም። ሰባተኛ ያው በቁጥር ነው። ዶት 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 ስድስት ሰባተኛ በአማርኛ ተጽፏል። ሰባተኛ የሚል ትርጓሜ አለው። ሰባ ሰዎች ተኙ የሚልም ትርጓሜ ይኖራል። ሰባተኛ ሰፈሩ የኛ፣ ቋንቋው አማርኛ፣ ሀገሩ ትርጉሙ ሀገርኛ። ያለው ከመርካቶ ስንቱ ተሸምቶ ሀገሩ ተኝቶ ሲባል ሰባተኛ።
እቃውረ ካክሱ ገጁ ተኮፍሶ ዘራፊው ሲበዛ ገበያው ሲንዛዛ መኖር ሰባተኛ የመረረው ሰራተኛ ሌባውን ሌባ ሰርቆ ስላደባ ሲናገር ነዋሪ ሆኖበት ሌባ አማራሪ ለዚያ ለፈራጁ ጥበብ በደጁ ለሆነው ዳኛ በመርካቶ ሰባተኛ ጮኸ ሰፈርተኛ ለተረኛው ዳኛ ቅጣው ቅጣው ይቀጣ ሌባው የዘረፈውን ያምጣ እያሉ ቢረፍድም ሰዓቱ ተናገሩ በማግስቱ ደገሙ በሳልስቱ ቢቀንስላቸው የሌባው ማዕቱ 1999 ለሳይንቲስት ቅጣው እጅጉ አመሰግናለሁ።